ta የጽህፈት ቤት ኃላፊ እንዲያሰሙን ጋብዘዋል። ለፖለቲካ ችግሮቻችንም ሆነ ለነጻ ፍትሃዊና ዲሞክራሲያዊ ምርጫ የፖለቲካ ምህዳሩ መስፋቱ ወሳኝ ነው። በወቅታዊ የሀገራችን ጉዳይ ላይ ከኦሮሞ ፌደራላዊ ኮንግረስ ኦፌኮ የተሰጠ መግለጫ። የኦሮሞ ፌደራላዊ ኮንግረስ ከምስረታው ጀምሮ በሰላማዊ ውይይትና ድርድር የሚያምንና የሀገራችንን ፖለቲካዊ ችግሮችን ለመፍታት መነጋገር መወያየትና መደራደር አስፈላጊ እንደሆነ ሲያሳስብ የቆየ ድርጅት ነው። በነጻ ፍትሃዊና ዲሞክራሲያዊ ምርጫ የመንግስት ስልጣን መያዝን ዓላማ አድርጎ ሲንቀሳቀስ እንደቆየ ይታወቃል። በዚህ መሰረት የፌደራል ስርዓቱ ዲሞክራሲያዊ ሆኖ እንዲተገበር በክልሎች የራስ አስተዳደር ውስጥ ጣልቃ ገብነትና የሞግዚት አስተዳደር እንዲወገድ በኢህአዴግ በሚመራው መንግስት ላይ ለአመታት የመረረ ትግል በማድረጋችንም አያሌ አባሎቻችን ከባድ መስዋዕትነትን ከፍለዋል። ከማዕከል እስከ ታችኛው እርከን የነበሩ የኢፎኮ አመራሮች አባላትና ደጋፊዎች ላይ የግድያ፣ የማሰር፣ የማሰቃየት፣ የማፈናቀልና የማሳደድ ወንጀል ተፈጽሞባቸዋል። ዛሬም ስፍር ቁጥር የሌላቸው የኦፌኮ አባላትና ደጋፊዎች ከከፍተኛ አመራር እስከ ታችኛው እርከን ድረስ ያሉት ለህዝባቸው መብትና ነጻነት ጸንቶ በመቆማቸው ምክንያት ብቻ የውሸትና የፈጠራ ወንጀል ተለጥፎባቸው በአገሪቱ የተለያዩ ማጎሪያ ካምፖች ማለትም በፖሊስ ጣቢያዎች፣ በልዩ ኃይል ካምፖች፣ በድርጅት ጽህፈት ቤቶች፣ በመደበኛ እስር ቤቶችና በመማሪያ ክፍሎች ጭምር ታስረው እየተሰቃዩ ይገኛሉ። በሌላ በኩል ደግሞ የወቅቱን የኢትዮጵያ ችግሮችን በመጠቀም የቀኝ ኃይሎች የምንላቸው በቅርጽ ያገኘነው ህብረ ብሔራዊ ፌደራሊዝሙ በዛ ብለው ህገ መንግስቱንና ማንነትን መሰረት አድርጎ የተመሰረተው የፖለቲካ ፓርቲዎች ከፖለቲካ አውዱ እንዲወጡ ግፊት ማድረግ ጀምሯል። የብሔሮች ጥያቄ ህወሓት ከመመስረቱ በፊት ሲጠየቅ እንደነበረ ተረስቶ ከህወሓት ጋር መኮንኑን ስራቸው ያደረጉ ድርጅቶች እየበዙ ነው። እነዚህ የቀኝ ኃይሎች በጊዜ ኃይል ሊባሉ ይገባል እንላለን። እንደ ኦሮሞ ፌደራላዊ ኮንግረስ አላማ የኦሮሚያ ክልል ህዝቦች በተመሰረተው ህብረ ብሔራዊ የፌደራል ስርዓት ውስጥ በህዝቦች ፍላጎትና በዲሞክራሲያዊ ምርጫ ብቻ ውክልና እንዲኖረውና ማንነቱ ሳይሸማቀቅ ከማንም ሳያንስና ሳይበልጥ ራስን በራስ የማስተዳደር ዲሞክራሲያዊ መሰረታዊ መብቱ ዓለም አቀፋዊ መርሆችን መሰረት አድርጎ እንዲከበርለት ማስቻል ነው። ሆኖም ህገ መንግስቱንና በህገ መንግስቱ መሰረት የተዋቀረውን ህብረ ብሔራዊ ፌደራሊዝሙን የሚቃወሙ የቀኝ ኃይሎች በአንድ በኩል ግፋ በለው ስሉ የመንግስት በትረ ስልጣኑን የተቆጣጠሩ ደግሞ የፌደራል አወቃቀሩ እንዲቀለበስ ሲንቀሳቀሱ ይታያሉ። ይህ አደገኛ አካሄድ እንደሆነ ኦፌኮ ይገነዘባል። ዛሬ በተለያዩ የሀገራችን ክፍሎች እየተፈጠሩ ያሉ ብሔር ተኮር ግጭቶች ሁሉንም ወገን አሳታፊ ባደረገ መንገድ እንዲፈቱ ከቆምንለት የሰላማዊ ትግል መሪ አንጻር የጦርነት አማራጭ ደዋን አገራችንና የህዝባችንን ጥቅም እንደሚጎዳ ብሎም የሀገራችንን ውድቀት ሊያፋጥን ይችላል ከሚል ስጋት የተነሳ ኦፌኮ ፖለቲካዊ ችግሮች በብሔራዊ መግባባት እንዲፈቱ ሲያሳስብ ቆይቷል። መንግስትም ሆነ ገዢው ፓርቲ እየሰሙን አይደለም። ይበልጥ የሚገርመው ደግሞ መንግስት፣ ገዢው ፓርቲ፣ የኢትዮጵያ ብሔራዊ ምርጫ ቦርድ ለሶስት ዓመታት ለሚጠጋ ጊዜ ብሔራዊ መግባባት ብለን ከአዲስ አበባ እስከ አርባ ምንጭ እና ቢሾፍቱ ድረስ የተለፋበትን ስራ ወደ ጎን በመተው ስድስተኛውን ጠቅላላ ምርጫ ለማካሄድ የጊዜ ሰሌዳ አወጥቷል። ከዚህ ቀደም ተካሄዱ የሚባሉ አምስቱም ዙር ምርጫዎች
ነፃ ፍታዊና ተአማኒ ያለበሩና ዓለም አቀፍ መመዘኛዎችን ያላሟሉ ናቸው በማለት ወዳዳሪ ፓርቲዎች የኢትዮጵያ ህዝቦችና ዓለም አቀፍ ታዛቢዎች ህውቅና እንዳልሰጡት ይታወቃል። አሁንም ባለው ሁኔታ የመንግስትና አጋሮቹ አያዝ መጭምርጫም ቢሆን ነፃ ፍታዊና ተአማኒ ይሆናል ብሎ መጠበቅ የዋህነት ይመስላል። ስለሆነም የኦሮሞ ፌደራላዊ ኮንግረስ ኦፌኮ ለሀገራችን ውስብስብ ችግሮችና ወደ ዲሞክራሲያዊ ስርዓት ለመሸጋገር አሳታፊ የሆነ ድርድርና ውይይት እንዲደረግ ጠይቆ ሰሚ ጆሮ ቢያጣም ዛሬም የሚከተሉትን ጥያቄዎችና የመፍትሄ ሐሳቦችን እናቀርባለን። አንደኛ የኢፌድሪ መንግስት በህገ መንግስቱና አገራችን በተቀበለቻቸው ዓለም አቀፍ ህጎች የተደነገጉትን ሰብአዊና ዲሞክራሲያዊ መብቶችን በማክበር በተለያዩ የሀገሪቱ አካባቢዎች በፖለቲካ አቋማቸው ምክንያት ያሰራቸውን የፓርቲያችን አመራሮች፣ አባላት፣ ደጋፊዎችና ሌሎች የብሔረሰብ ክፍሎችን በአስቸኳይ እንዲፈታና የፖለቲካ ፓርቲዎች በነፃነት እንዲንቀሳቀሱ ዋስትና እንዲሰጥ እንዲሁም በመንግስት ኃይሎች የተዘጉ ጽህፈት ቤቶቻችን ተከፍተው ስራ እንዲጀምሩ ሁኔታዎች እንዲመቻቹልን አበክረን እንጠይቃለን። ምርጫውን የሚያስተባብሩ የሚወዳደሩና የሚታዘቡ አመራሮች፣ አባላትና ደጋፊዎች ታስረው ሌሎችም ከደረሰባቸው ማስፈራሪያ የተነሳ ተሰደውና ጽህፈት ቤቶቻችን በኃይል ተዘግተው ምርጫውን ለመሳተፍ እጅግ አስቸጋሪ እንደሚሆንብን ለመላው የኢትዮጵያ ህዝቦችና ለሚመለከታቸው የመንግስት አካላት ለማሳወቅ እንወዳለን። ሁለት በተለይ በሀገሪቱ የተለያዩ አካባቢዎች የተሰማሩ የፖሊስ፣ የልዩ ኃይልና ሚሊሻ አመራሮችና አባላት ከፓርቲ ፖለቲካ ወገንተኝነት ነፃ ሆነው የዜጎችን ዲሞክራሲያዊና ሰብአዊ መብቶች በማክበር እንዲሰሩ መንግስትና ገዢው ፓርቲ በአስቸኳይ ሁኔታውን እንዲያመቻቹ እናሳስባለን። ሶስት በመንግስት የሚተዳደሩ የመገናኛ ብዙሃን የገዢው ፓርቲ ፍላጎት ብቻ እያንጸባረቁ ይገኛሉ። ከመንግስት ጋር ጥብቅ ግንኙነት ያላቸው አንዳንድ የግል ነን የሚሉ ሚዲያዎች ደግሞ መንግስት ብሔር ብሔረሰብን መሰረት አድርጎ የተቋቋሙ ፓርቲዎችን ለማጥፋት የኃይል እርምጃዎችን እንዲወስድ ውረድ በለው ግፋ በለው የሚሉ ነጠላ ዜማ ያቀነቅናሉ። እንደዚህ አይነት አካሄድ አገራችንን አይጠቅማትም። ስለሆነም ሚዲያዎች ሁሉ ለኢትዮጵያን መረጃ በማቅረብ ህብረተሰቡ ስለ አገራችን ሁኔታ እንዲረዳ በትጋት እንዲሰሩና ሙያዊ ግዴታቸውን እንዲወጡ በታላቅ አክብሮት እንጠይቃለን። አራት ህግ የሚወጣው የዜጎችንና የሀገርን ደህንነት ለማስጠበቅና ዋስትና ለመስጠት ሲሆን ህግና ስርዓት በማይከበርበት አገር ውስጥ ሰላም፣ ልማትና ብልጽግና ተደጋግሞ ስለተናገሩት ብቻ አይታሰብም። በህግ መንግስቱ ከተደነገገ ውጪ በተለያዩ አካባቢዎች ህገወጥ ግድያዎች፣ ህገወጥ እስር፣ ማፈናቀል፣ ማስፈራሪያዎች በዜጎች ላይ እየደረሱ ይገኛሉ። ፍርድ ቤቶች እንዲፈታ ያዘዙትን ዜጋ በማን ትዕዛዝ እንደሆነ በማይታወቅበት አይነት ሁኔታ ፖሊስ መልሶ ያስራል። በመንግስት ኃላፊነት ሽፋን ወንጀል የፈጸሙ የመንግስት ባለስልጣናት ለህግ አይቀርቡም፣ ቢቀርቡም በጣም ጥቂቶች ናቸው። ስለሆነም ፍርድ ቤቶች፣ ወንጀል መርማሪ የፖሊስ አካላት ከማንኛውም ፓርቲ ሆነ ቡድን ወገንተኝነት ራሳቸውን ነፃ በማድረግ ለመልካም አስተዳደርና ዲሞክራሲ ግንባታ የሚደረገውን ጥረት እንዲያግዙ ጥሪ እናደርጋለን። አምስት የኢትዮጵያ ሰብአዊ መብት ኮሚሽን በሀገሪቱ የተለያዩ አካባቢዎች በመዘዋወር እየተፈጸሙ ያሉትን ኢሰብአዊና ኢዲሞክራሲያዊ ድርጊቶችን በመከታተል በህግ የተሰጣቸውን ግዴታ እንዲወጡ እና ወገኖቻችን ከእልቂት ለመታደግ ሚናችሁን እንድትወጡ አደራ እንላለን። ስድስት በአሁኑ ወቅት የሀገራችን የፖለቲካ ኃይሎች
ልዩነቶቻችንን አጥብበን ሀገራዊ መግባባትን በመፍጠር የተሳካ ዲሞክራሲያዊ ሽግግር የምናደርግበት ወሳኝ ጊዜ ላይ እንገኛለን። መንግስት፣ ገዢው ፓርቲና የኢትዮጵያ ብሔራዊ የምርጫ ቦርድ ነጻ ፍትሃዊና ህዝብ ዘንድ ተቀባይነት የሚኖረው ምርጫ ይካሄድ ዘንድ የገፋበትን ገታራ ፖሊሲያቸውን አቁሞ ምቹ የፖለቲካ ምህዳር እንዲፈጠር እንዲያደርጉ አበክረን እንጠይቃለን። በማጠቃለያችን ለኢትዮጵያ ህዝቦችና ለታሪክ በግልጽ መተው የምንፈልገው ፖለቲካችን ላለፉት 50 ዓመታት ማሰልጠን አቅቶን ከአንዱ ቀውስ ወደ ሌላ ቀውስ ከአንዱ ሽግግር ወደ ሌላ ሽግግር ስንዳክር ኖረናል። ውጤቱም እየታየ ነው። ከቅርብ ታሪካችንም ለመማር ባለመታደላችን ላለፉት 3 ዓመታት ብሔራዊ መግባባት ላይ ለመድረስ ቄሶችን፣ ሼኮችን፣ አባገዳዎችን፣ የሀገር ሽማግሌዎችን ያስቸገረ ሁኔታ ውስጥ ገብተናል። ትርፍና ክሳራውንም ከኢትዮጵያ ህዝቦች ጋር እያየን ነው። ላለፉት 3 ዓመታትም ለተሳካ ዲሞክራሲያዊ ሽግግር የጋራ ፍኖተ ካርታ ቀርጸን ተስፋ የጣልባቸውን ዲሞክራሲያዊ ስርዓት ለማምጣት በብሔራዊ መግባባት የታጀበና ውል ያለው ስምምነት ላይ ሳንደርስ ሰላማዊ፣ ነጻና ፍትሃዊ ምርጫ ይቻላል ብለን በህልሞቻችን እየዳከርን ነው። ስለሆነም የሞት ሩጫ እንዳይሆንብን ለሀቅ ለህዝቦቻችን መብትና ነጻነት የተደራጃችሁ ሁሉም የኢትዮጵያ የፖለቲካ ኃይሎችና የኢትዮጵያ ህዝቦች አገራችን ከገባችበት አስቸጋሪ ሁኔታ በጋራ እንድናወጣት ድርጅታችን በአክብሮት ጥሪውን ያቀርባል። ለተሳካ ዲሞክራሲያዊ ሽግግር ብሔራዊ መግባባት አማራጭ የለውም። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፍንፍኔ 30 ቀን 2013 ዓ.ም። አመሰግናለሁ።